በስልጣን ላይ ያለው አገዛዝ ከፍተኛ ሰባዊና ቁሳዊ ኪሳራዎች በሰራዊቱ ላይ እንደደረሰበት ገለጸ። በአማራ ክልል የከፈተውን ጦርነት በአጭር ጊዜ ማጠናቀቅ እንደማይችልም አስታውቋል። በአማራ ክልል ስላለው አጠቃላይ ሁኔታ ያዘጋጀው ሚስጥራዊ ሰነድ እንደሚያመለክተው ያገዛዙ ሰራዊት ሴቶችን ይደፍራል፣ የህዝቡን ንብረት ይዘርፋል። በዚህ ምክንያት በአማራ ህዝብ ዘንድ ሰራዊቱ እንደ ጠላት እየተፈረጀ ጥቃት እየተሰነዘረበት እንደሆነም ሚስጥራዊ ሰነዱ ያትታል። በአማራ ክልል የሚንቀሳቀሰው ታጣቂ ቡድን በአንዳንድ አካባቢዎች ሰፊ ድጋፍ ስላለው ነጥሎ ማጥቃት እንዳልተቻለ፣ የመከላከያ ሰራዊቱ በከተሞች ላይ ከባድ መሳሪያዎችን እየተኮሰ በመሆኑ ከህዝቡ ከፍተኛ ቁጣ እንዳስከተለ፣ በሰራዊቱ የሚረሸኑ ዜጎችን የተመለከቱ ቪዲዮዎች ተቀርተው በመሰራጨታቸው የሰራዊቱ ስም እየጎደፈ መሆኑን በመንግስት የተዘጋጀው ሚስጥራዊ ሰነድ በዝርዝር አመልክቷል። በታጣቂ ቡድኑ በሚሰነዘሩ የደፈጣ ጥቃቶች የመከላከያ ሰራዊቱ ውስጥ መከፋፈልና መሰላቸት መፈጠሩን የጠቀሰው ሚስጥራዊ ሰነዱ በመንግስት ውስጥ በተዘረጋው የታጣቂ ቡድኑ የስለላ ሰንሰለት ምክንያት ኦፕሬሽኖች ቀድመው እየደረሱ ተፈጻሚ ለማድረግ እንዳልተቻለ ይገልጻል። ሾልኮ በወጣው የአገዛዙ ሚስጥራዊ ሰነድ ላይ አዲስ የተቋቋመው የአማራ ክልል መንግስት ተቀባይነት እንደሌለውም አመልክቷል። አዲሱ አስተዳደር የዞንና የወረዳ መዋቅር መዘርጋት አልቻለም፣ ከቀደመው አመራር ጋር አንድ አድርጎ የሚያምነው የአማራ ህዝብ ለአዲሱ አስተዳደር ያለው ጥላቻ ከፍተኛ እንደሆነም በዝርዝር አስቀምጧል። ሰነዱ የተገኙ ድሎችን በሚል የጠቀሳቸው ነጥቦች ተካተዋል። ባህር ዳርን ጨምሮ ከዞን ከተሞች ታጣቂ ቡድኑን ማስወጣት መቻሉን፣ የታቀደው መፈንቅለ መንግስት እንዲከሽፍ ማድረጉን፣ ዋና ዋና መንገዶች መከፈታቸውን፣ በሶስት የክልሉ ከተሞች የአየር ትራንስፖርት እንዲቀጥል ማድረጉን፣ ንብረቶች እንዳይወድሙ ጥበቃ እየተደረገላቸው መሆኑን፣ የታጣቂ ቡድኑን የመንቀሳቀስ አቅም መገደቡንና የመገናኛ መንገዱን ማቋረጥ መቻሉን፣ በርካታም ታጣቂዎቹን በመደምሰስ ኃይሉ እንዲመናመን መደረጉን፣ በታጣቂ ቡድኑ የፋይናንስ የድጋፍ ምንጮች ላይ እርምጃ መወሰዱን እንደ ድል ተዘርዝረው በሰነድ ውስጥ ሰፍረዋል። አገዛዙ በአማራ ክልል የጀመረውን ጦርነት በድል ለማጠናቀቅ በከፍተኛ ትኩረት የሚሰሩ በሚል አቅጣጫዎችን በዝርዝር ያስቀምጣል። ጽንፈኛ እያለ በሰነዱ የሚጠቅሰውን የፋኖን ህዝባዊ ኃይል የህዝብ ተቀባይነቱን ማሳጣት፣ የቡድኑን ውስጣዊ አንድነት ማናጋት፣ በሚዲያና በፕሮፓጋንዳ የያዘውን የበላይነት መቀልበስ፣ ከህዝቡ ጋር ተከታታይነት ያለው ውይይት ማድረግ፣ አዳዲስ የውጊያ ስልቶችን መከተል የሚሉት አገዛዙ በቀጣይ ሊያከናውናቸው ያቀዳቸው ተብለው በሚስጥራዊ ሰነዱ በተለያዩ እርምጃዎች የተገለጹ ናቸው። በዚህም የፋኖን ኃይል ቀማኛ፣ ሴቶችን የሚደፍርና ንብረቶችን የሚያወድም ቡድን አድርጎ የአማራን ህዝብ ማሳመን፣ ፋኖ የአንድ ሃይማኖት የበላይ ጠባቂ አድርጎ በሌላኛው እምነት ተከታይ የህብረተሰብ ክፍል ላይ ጥርጣሬን መፍጠር፣ ፋኖ ጸረ ኢትዮጵያ የሆነ ብሔር ብሔረሰቦችን ለመሰልቀጥ የሚዋጋ አህዳዊ ስርዓትን ለመትከል የሚንቀሳቀስ መሆኑን በማጉላት መቀስቀስ፣ ከታሪካዊ ጠላቶቻችን ተልዕኮ ተቀብሎ የብልጽግና ጉዟችንን ለማስተጓጎል እየሰራ መሆኑን በማሳየት ከህዝቡ መነጠል በአገዛዙ በኩል በቀጣይ ሊከናወኑ የታቀዱ ተግባራት ተብለው ተዘርዝረዋል። የፋኖ ህዝባዊ ኃይል የገንዘብ ችግር ያለበት፣ በፋይናንስ ምክንያት አመራሩ ውስጥ አለመግባባት መኖሩን በማህበራዊ ሚዲያ አጀንዳ አድርጎ ማራገብ አንዱ አቅጣጫ ተደርጎ ተገልጿል። የፋኖ የታችኛ አመራር በመጥለፍና የመንግስት ተባባሪ በማድረግ የበላይ አመራሮቹንም እርስ በርስ ማጋጨት ጥናት ተደርጎ መፈጸም የሚቻል እንደሚሆን ነው ሰነዱ የሚያትተው። የፋኖ ህዝባዊ ኃይል በሚዲያዎችና በማህበራዊ መድረኮች የያዘውን የፕሮፓጋንዳ የበላይነት ለመቀልበስ በሚል የተዘረዘሩት የቡድኑን የፌስቡክ ሰራዊት መለየትና በዋና ዋናዎቹ ላይ እርምጃ መውሰድ፣ የዩቲዩብ መረጃ የሚያሰራጩትንም በተመሳሳይ እርምጃ እንዲወሰድባቸው ማድረግ፣ ስለዚህ ቡድን ጀግንነት በየቦታው የሚያወሩና የሚያስተጋቡ አካላት ላይ እንዲሁም ማናቸውም ስቲከሮች፣ ምስሎችና ምልክቶችን በሚለጥፉ ተሽከርካሪዎችና አገልግሎት ሰጪ ተቋማት ላይ እርምጃ መውሰድ እንደሆነ ሰነዱ ይገልጻል። ከህዝቡ ጋር ውይይት ማድረግ የታጣቂ ቡድኑን ተቀባይነት መሸርሸር በሚልም የተለያዩ ተግባራት እንደሚከናወኑ በሚስጥራዊ ሰነዱ ተዘርዝረዋል። የፋኖ ማህበራዊ መሰረትና ምሽግ የሆነውን አርሶ አደሩን ማወያየትና ማሳመን፣ ከከተማው ህዝብ ጋር የተጀመሩትን የውይይት መድረኮች አጠናክሮ በስፋት ማከናወን፣ የታጣቂ ቡድኑን ሀሳብ የሚያንጸባርቁ ካሉ ለይቶ እርምጃ መውሰድ፣ ታዋቂ ግለሰቦች፣ ባለሀብቶች፣ የሃይማኖት አባቶች፣ አባገዳዎች
ሚዲያዎች ፖለቲከኞች ይህንን ቡድን በይፋ እንዲያወግዙ ማድረግ እንደሚገባም ነው ሚስጥራዊ ሰነዱ የሚያትተው። በወታደራዊ እርምጃ ረገድም አዳዲስ የውጊያ ስልቶችን መከተል በሚል የተለያዩ ተግባራት ተዘርዝረው ተቀምጠዋል። ቡድኑ በዋናነት የሚጠቀመውን የደፈጣ ጥቃት ለመመከት በቴክኖሎጂ የታገዘ አሰሳ መስራትና የቡድኑን መሰረቶች ለይቶ ማጥቃት፣ አካባቢውን በሚገባ የሚያውቁትን የሚሊሻና የፖሊስ አባላትን መጠቀም፣ የክልሉን አድማ ብተና ፖሊስ አቅም ማጠናከር፣ ቡድኑ የመሸገባቸውን ቦታዎች መለየትና የአየር ጥቃት መሰንዘር፣ ከተሞች አካባቢ የሚነሱ ትንኮሳዎችን በቀላሉ ለማክሸፍ የሪፐብሊካን ጋርዱ ስምሪት እንዲወስድ ማድረግ፣ ወታደሩ ላይ የሚታየውን መሰላቸት ለማጥፋት የኪነት ቡድኖችና ታዋቂ አርቲስቶች በግንባር ተገኝተው እንዲያነቃቁት ማድረግ፣ ለመስበራዊ መኮንኖችና ለታችኛው አመራር ማበረታቻ መስጠት፣ ለጽንፈኛ ቡድኑ እጃቸውን ለመስጠት ወይም ለመኮብለል ሙከራ በሚያደርጉ አባላት ላይ የማያዳግም እርምጃ መውሰድ በሚል በዝርዝር ተቀምጠዋል። በእስካሁን ዘመቻ ቡድኑ አከርካሪው ተሰብሯል ለማለት እንደማያስደፍርም በሚስጥራዊ ሰነዱ በግልጽ ተቀምጧል። ቡድኑ የተለያዩ አደረጃጀቶች ያሉት በመሆኑ በቀላሉ የሚወገድ አይሆንም ያለው ሚስጥራዊ ሰነዱ ማህበረሰቡ ለቡድኑ የሚሰጠውን ሽፋን ዘመቻውን የማራዘም አቅም እንዳለውም ጠቅሷል። የክልሉ መዋቅር በመፍረሱ አስተዳደራዊ ተዋረዶችን መልሶ ማዋቀር ጊዜ እንደሚወስድም በሰነዱ ላይ ተመልክቷል። በክልሉ አንዳንድ አካባቢዎች ሴቶች ተደፈሩ በሚል ሽፋን ሰልፍ ለመውጣት እንደተሞከረ፣ በዘመቻው በሚከሰቱ የጎንዮሽ ጉዳቶች ህዝቡ እንደተቆጣ፣ በከተሞች አካባቢ የኑሮ ውድነቱ ከምርት አቅርቦት እጥረት ጋር ተዳምሮ ህዝቡ ለተቃውሞ ሊነሳሳ እንደሚችልም ስጋቱን ይገልጻል። ቡድኑ ደሞዝ የተቋረጠበትን የመንግስት ሰራተኛውን ድጋፍ ለማግኘትም እየሰራ መሆኑ በቀጣይ እንደ ከፍተኛ ተግዳሮት ተደርጎ ተቀምጧል። አዲሱ የክልሉ አመራር ተቀባይነት ማጣቱም አገዛዙ በስጋት ካነሳቸው ጉዳዮች የሚጠቀስ ነው። የክልሉ ህዝብ ለነባሩም ሆነ ለአዲሱ አመራር ተመሳሳይ እይታ እንዳለው ተረጋግጧል። ታጣቂ ቡድኑ አዲሱን አመራር ጊዜ ጠብቆ ሊያጠቃ ይችላልም ሲልም ያትታል። አዲሱ አመራር በጥርጣሬ የሚታይና ተግባብተው በጋራ የመስራት ችግር እንዳለበት የጠቀሰው ሚስጥራዊ ሰነዱ የክልሉ የመንግስት ሰራተኛ ታጣቂ ቡድኑ ትክክለኛ የህዝብ ጥያቄ አንግቦ እየተንቀሳቀሰ ነው ብሎ ማመኑም እንዲሁም ለክልሉ አመራር የማይታዘዝ እንደሆነም በሰነዱ ተመልክቷል። አርሶ አደሩ የሚያነሳቸው የግብዓት ጥያቄዎች ኩርፊያና ተቃውሞ እየፈጠሩ መሆናቸውን፣ የክልሉ ምሁራንም በዚህ የችግር ጊዜ ገለልተኛ መሆናቸው የመንግስትን እቅዶች ተግባራዊ ለማድረግ መሰናክሎች ተብለው ተቀምጠዋል። ዓለም አቀፍ ጫናዎችንም በተመለከተ ሰራዊቱ ከዚህ ቀደም በትግራይ ሲከሰስበት በነበረው ጉዳይ አሁንም ተመሳሳይ የሆኑ ክሶች እንደሚመጡ ይገልጻል። ታሪካዊ ጠላቶች ያላቸውም አጋጣሚውን ሊጠቀሙበት እንደሚችሉ፣ የታጣቂ ቡድኑ የዲያስፖራ ደጋፊዎች በመንግስት ላይ ጫና እንዲደረግ የተቃውሞ ሰልፎችን በማድረግና የምዕራባውያንን ደጅ በመጥናት ጫና ሊያሳድሩብን ይችላሉ ሲልም በሰነዱ ላይ ስጋቱን በዝርዝር አስቀምጠዋል። የማጠቃለያ ሀሳቦች በሚል በሚስጥራዊ ሰነዱ የተቀመጡትም የስልክ የመብራትና የባንክ አገልግሎቶችን ለተወሰነ ጊዜ ሙሉ በሙሉ በማቋረጥ ህዝቡ እንዲጨነቅ ማድረግና በጦርነት ተማሮ ታጣቂ ቡድኑን እንዲታገለውና ከመንግስት ጋር እንዲቆም ማድረግ፣ በመንግስት መዋቅር ውስጥ ሆነው ለቡድኑ የሚያማክሩ እንዲሁም መረጃ የሚያቀብሉ አካላት ላይ የተጠናከረም እርምጃ መውሰድ፣ ተከታታይነት ያለው በቴክኖሎጂ የታገዘም ዘመቻ ማካሄድ፣ ለመከላከያ ሰራዊቱ የሞራልና የስንቅ ድጋፍ እንዲደረግለት ብሔራዊ ንቅናቄ መጀመር በሚል በሚስጥራዊ ሰነዱ ማጠቃለያ ላይ ተቀምጠዋል። ተመልካቾቻችን፣ ይህንን ሰነድ በተመለከተም የፋኖ አመራሮችን ለማነጋገር እንሞክራለን።